Ah, Zaqueiro! Zaqueiro! Ah, eu sou... Tarmus, a te estar aqui? Ah, você quer dizer que não entra? Minha pato. Eu tenho que fazer isso. Ah, você quer dizer que não entra? Ah, eu quero dizer que não entra. Tu beija, amor. Mas está tudo. Ah, coragem. Sema. Nesra, é Nesra. Yesu bostan lamelaslet yesu dabdabe lamelas yesun tonna kezawlu dabdabe andun unkwan al satteletim ah endam ma tifelgo aqallo ha dem setal sema izi gorebe yalle gimbu gidingidu bet aqalle la gibi ah enesu bet ko esu unkwan gidingid chama meje bet ikirna chama allo endawma koinaw min aderrekku no metle እኔም እሷን እርፍ እንድንል መላ ፈለኩለታ የምን መላ ተጻፈለታ ሸከሸኩለታ በሷ አስመስዬ በቃ ይኸው ስማ ይኸው እንኳን በሐሳቡ በአይነ ሐሳቡ እንኳ ቢያያት እንኳን በምድር በሰማይ የማስፈረድ ኃይል ጉልበቱ እንዳላት አድርጌ አስፈራቼ እሷ አስመስዬ ጻፍኩለታ እና ወንድነቱ በሙሉ በቃ አሁን እሷ የሚለው ሐሳቡ የለም ሞራሉ በሙሉ አቆራሸውለታ አሁን ለሽንቱ ቢፈልጋ አገኘው ማርቁ እንዴ ታውቅ አባከ አታቀምን አፍከራ አታቀማ ሰማዩ እኔ ሞሸት ድሮ አፈከርኩ ሞራላ ኮች በየ ወጥ በቃ ናነጋግራት ቆ መንገዳ ቆሜ ላነጋግራት ቀጥ በየ ቆሜ አይናዋ ምራመሳ ወሱም ተደስተው ካላየው ብሎ ይደው አባከ ታው አ ያውራ ሁን ሰማሽ እናሳ እንኳን እሱ ተነሳሳ እኮ አንተ ዝም ብለህ ነው እባክህ ስለሱ ባታነሳ አይሙስቴ አ ቻላ ታገልሽ የዚሁላ መልፋቴ ሆነ ግዴለም ብለ ግዴለም ነስ ካጠገብሽ አይደለም ካለምሽ ላይ ሄድልሻለሁ ግን የኔ አፍቃሪሽ ልብ በተለይ በኔ ላይ የሰራሽውን ኃጢአት በሰማይ ቤት ምፋረድሽ ነይ ነይ አሁን እኔ ነኝ አንተ የማርበት ሰራለ አይ ጭራሽ የጓደኛዬ ፍቅር አናት ለውጥ ተዋሳበደ መሰለኝ ስማ እንዴ አሁንማ እኮ በቃ እኮ ምን ነው ንገራት ካሁን በኋላ ያሬድ የለም ካጠገብሽ አይደለም ካለምሽ ላይ ሄዶልሻል በያት ምን አሁን ልክፈት እንደኛል ንገር ፈትልኝ ልክ የምትነግሪኝ መልስ ደብዳቤው አስቀድሞ ስለነገረኝ አትልከኝ የምን ደብዳቤ ለጻፍኩላት ደብዳቤ ሰጠች መልስ ነው ያንተም ደብዳቤ ደርሶት አይቆሰም ለአንተ ደብዳቤ ጽፋላ አጣቀምኩ ምን እስከዛሬ ለምጽፍላት ደብዳቤ ታዲያ ፈትልኝና እስከዛሬ ድረስ የልቤን ፍቅር በልቦ አኖርልኝ ይያልክ ጨቀጭቀኝ የነበረውን የምስራች ልንገር እንድቀምነው ምፈልግ ምንም ቃምኩት አሁን ማሐሳቤው ምነው ባጻፍኩ ጄ በሰበረው ጄ ቆርጥ ባረገው አረ ባክተወኝ ምነው ጄ በሰበረው ምነው ባጽፍስ ስማ አሁን በወጣ በገባ ቁጥር ሃ አንገትን ቆረጠው ወይ ለ ማጅራትም ምራናተ ለበርቀሰው ወይ ሰ ሁለቱንም ምረጥ ሁሉም መልስ ነው በማለት ምርጫ ሰጥቶኝ ታዲያ ከዚህ ምነው ጀበሰበረው ባጻፍኩ በቀረብኝ 15 ቀን አልፎት የለ እንዴ? ቱማ እና በቃ አሁን የሚጠብቀው እኮ የኔ ምርጫ ነው። ሃንምረጥ ለንምረጥ ደሞ ሁለቱም ያው ሞት ነው። ምነው ጀበሰበረው ባጻፍኩ በቀረብኝ አቤት አቤት አሁን አትጩ ቆይ አንተ እሷን አግኝቻት ሁለተኛ አይነ ካምብላኛ ለቻልከኝ ማለት እሱማ እና አባ አሁን እሷ ፍቅር በፍቅር ሆኖ አርጋለ በሚገናኙበት ወቅት ሐሳቡ ብትቀይርም አሁን
ፍቅር ሆኖ አንተን የመሰረት ሰው እንዲያሳጣ የነበረው ሙስጠፋ ነው በማለት ምርጫ አስተካክልለት በማለት አንገቱ ቁረጥልኝ ብላ ብትለው ሞቱ የላከው ምንም ሴቱ አይፈራም ምናምን የሚሉት ተረት በእኔ ላይ ደረሰ ማለት አለ። እሱማ አዎ፣ እሱማ አዎ። ታዲያስ አንተማ ምን ታለ? ተምን ተነካ ተምን አለብህ? ከገጠር ሰው አይመጣብህ። እኔ ነኝ እንጂ ምነው በዘበረው እጄ እኔም ብለው ጻፊ እኔም ብለው ደብዳቤ ጻፊ እጄ ስብር ባረገው በቀረብኝ። አሙስቴ በእኔ ተማመን፣ በቃ በተን ተማመን። ከምኑ ምናምን አይሻልም። ዶማ ያሉት ወረት ነው እኮ። ቆይ እሺ፣ ከአስራ አምስት ቀን በኋላ ያስቀል? አረ አመት ነው የሚያስቀል። አንድ ባለ ሱቅ በጻፉ ደብዳቤ አንገት ለገመድ እንዴ? ያልተነካሉ። አንቺ እኮ በእኔ ቦታ ብትሆኝ አይደለም ገመድ ሌላም ነገር ቢሆን ታደርጊያለሽ። እሺ፣ ለማንኛውም አሁን የገባልኝን ቃል እንዳረሱ ሙስጠፋ እንዳልነካው እና ያለና ምስ መሳፋ ተመለስ። እሺ፣ አልነካው። እውነት አልነካው። ግደለህምን ያለው እባክህ ተው። ግደለህም አታዋጣኝ እባክህ። ሱቁ ዘግቼ ኧረ እባክህ አናገርኩህም። ግን ነግሬህ የለም አመረረ እየመጣ ነበረ አላልኩህም? ምን ሰላም እንት ሲጋራ አለ ጆሪት ከምትባል ልጅ ጋር የጀመርከው ነገር ምንም አላማረኝ። አታካብጂ እባክሽ። በቃ የድሮ ትምህርት ቤት ጓደኛዬ ነበረች። በቃ ድሮ ግን ትወድህ እንደነበር አንተ ትንቃት እንደነበር እና ቆይ ግን አሁን አረብ አገር ደርሳ ሀብታም ሆና ስለመጣች እኔ ግን እጇን ጠምዝዤ በእጅ አስገባው። ለጓደኛዬ ነገር በጣም ያሳስበኛል። አይዞሽ፣ አያሳስብሽ። እሺ፣ ችግር የለም። እሱን ለእኔ ተይው። አምላኬ፣ እኔ የዚህ ልጅ ነገር ምንም አላማ
ጓደኛ የድሮ ደሃይ ትምህርት ቤት ጓደኛዬ አሁን ደግሞ ካረብ ሀገር የናጠጠች ሀብታም ሆነ የመጣችው ጃል እና ማን እንደመጣች ከኔ ጋር ያላትን ነገር ማደስ ፈለገች መሰለኝ እና እቺ እና ማን መጣጧ እየታየ ነው እንደመጣጧ ለብሌን የገባለት የፍቅር ቃል ኪዳን ሳይደርቅ አይደለም የብሌንን የፈጣሪን ቦታ የመግዛት አቅም ያለው ገንዘብ እኮ ነው ያላት ለነገሩ ተው ከነታነቀም ሰሪው ድራማ ሁሉ ሱኑሉን ለብሌን ምን ነግረልኝ ሆ አትልፋ ስለማትሰማ ባትለፋ ነው ይሻላል አቸኩል ምን አለበት አንተ ንጹህ ፍቅርን ከብሌን በዲፕሎማ ደግሞ እየሰራ ብትጠቀምበት ይሄ ጓደኛዬ ሙት ቃል ገባልሃል ከቀናኝ ከብሌን አለበለዚያ ከውዲት ይሄው ከሁለቱም ካልቀናኝ ግን እውነት በዲፕሎማ ይሯሯጣሉ ያው ከቀናኛል እና ሄሎ አለብሽ ምን ለመደወል እኮ ጥይት ግድ ነው አይደል አረ ግድ ነው የመጡ አረ ይበዛ እሺ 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 ደውልሽ ሰማሽ ወይስ ከመስማት ማልፈችሽ እኔ ግን አላየሁሽ እና ልባትኛ ግቢ ካለው ወንድ ጋር